ሰላም ሰላም ሳራ ደግነት ለራስ ነኝ። አያችሁ እኔና ቤስት ጓደኛዬ ብስክሌት እያደረግን ነው ኦስሎ ላይ እንዳልኳችሁ። ኑ ተንቀሳቀሱ። ፀሐዩ እየመጣ ነው እየበራ ነው። እኛም ፈታ በዳ እንበል። አይዟችሁ። ሳይክል እየነዳን ነው የሚባለው። ምን ነው የሚባለው? ሳይክሉን በእጃችን ይዘን ወጥተን ኧረ በእናትህ እስቲ አትግደለኝ። እና በጣም ደስ ይላል። ይኸውላችሁ ሳይክል ስንገፋ ይላል ያዋርደኛል። ኧረ ነርተናል፣ ችግር የለውም። እና አደራችሁን ዛሬ ረስተነው ነው እንጂ ራስ ላይ የሚደረገው በአማርኛ ምንድን ነው የሚባለው? ያልም የጭንቅላት እና የጭንቅላት መከላከያ አድርጉ። በተለይ ኖርዌይ የምትኖሩ አንዴ የብስክሌት ስነዳ ግጭት ደርሶብኝ ተጋጭቼ የ2 አመት እገዳ ተደርጎብኛል። በ2 አመት ውስጥ መኪና ብገጭም ሰው ብገጭም 2 አመት እንደምታሰር ተደርጓል ማለት ነው። ለምን? ዋናኛው ምክንያታቸው ደግሞ ያልም ወይም ራስ ላይ የሚደረገውን ነገር አላደረኩም ማለት ነው። ብስክሌት ማለት በህይወት አዳሽ ነው። በእውነት እውነቴን ነው። ብዙ ነገር ፊዚካሊም ሳይኮሎጂካሊም ያድሳል። በተለይ ደግሞ ከምትወዱት ሰው ጋራ ስትአደርጉት ያው ኮሚኒኬሽን ይኖራል። ስለዚህ ባለፈው እንደነገርኳችሁ ኦስሎ የምትኖሩ በተለይ እህቶች መንቀሳቀስ የምትፈልጉ ያው በነፃ አስተምራለሁ ብያለሁ። ካልሆነ ደግሞ እንግዲህ የህፃናት መርጃ የሚሆን ኤንጂኦ ልከፍት እየተጣጣርኩ ነው። ምናልባት እዛ ጋር መርለም በመሆን አባል በመሆን ልታግዙኝ ትችላላችሁ። በሀሳብ ታግዛላችሁ። እንዲሁም አንዳንድ ጊዜ ደግሞ የሚያስፈልግ ነገር ካለ ምግብ በመስራት ምግቡን እየሸጥን ለህፃናቶች ያ ገቢ እንዲሆን አድርጋለሁ። የህፃናት ማሳደጊያ ዘን እስኪ በደንብ እንትን እሰራበታለሁኝ፣ ቪዲዮ እሰራበታለሁ። እስከዛው ድረስ ግን ኑና እንለማመድ። ኮመንት አድርጉ፣ አለማምዱን። እስኪ በእናታችሁ እስኪ ዩቲዩብ ለስድብ ብቻ አንጠቀምበት፣ እንዳታስፈራሩኝ እሺ። እግዚአብሔርን አስቡ። በቁሳቁስ ነገር እግዚአብሔር ነው፣ ሰው አይረካም። እግዚአብሔር ይጨመርበት ይላል ወንድሜ። ይሄው አንዴ ወደ ፍልስፍናው አንዴ ወደ ሃይማኖት እንወጣለን እንገባለን። ደስ የሚል ነው። ነገሮቹ ፍሎ ማውረድ አለባቸው፣ በአንድ አቅጣጫ አይደለም። በጣም ደስ የሚለኝ እግዚአብሔር የሰጠኝ ወንድም ብዬ የማስበው ምንድነው፣ በማንኛውም ነገር ዲስከስ እናደርጋለን። ባለመስማማት ብዙ ጊዜ እንስማማለን። ያ ነገር በጣም ደስ የሚል ነገር ነው። እንልመደው። በፖለቲካም በሃይማኖትም በማንኛውም ነገር ኮሚኒኬት ማድረግ መልመድ አለብን እና መነጋገር ግን ይቻላል። ሜንሽን ማድረግ ይቻላል።